ማዳር እዚህ ጫካ ውስጥ ከቤት ይወጣል ጧት ወጥቶ ሁለት ሶስት ቀን ሳይመጣ የሚያድርበት ሁኔታ አለ ተወልዶ አደገን ጂዛ ቤት ውስጥ ብዙም ጊዜ የሚያሳልፈው ጫካ ውስጥ አመጽና ክፋት ያለበት ቦታዎች ነበር የሚያሳልፈው አርጁኖቹ ሁለት መንታ መላስ ያላቸው አርጁኖቹ ናቸው እና እሱ ሲገባ ቁጭ ሲል ገለው ነው ይወጣል የሚያረጋቸው የሰይጣናዊ ነገሮች ባለጋሪዎች ምናምን ነገር የጥመት ጋሪዎች ፈረሶች ምናምን ነገር አሉ ያንን ፈረስ ይዞ ይመጣና ሰው በቃ አይን እንኳን ደምቁሎ ቢያወጣው ማለት የማይታይ በቃ አይነት ጭለማ ነው እና ፍሪት አለ ምናምን ይላል በቃ እኛ እንጆሮ የምናደርገው በጣም የተለያዩ አረቦች ይመጣሉ ጅቦች ይመጣሉ ጅቦች ሮጦ ለመያዝ ይፈልጋል የጅቦች ግልግሎች አሉ ትንሾቹ ለመያዝ ይፈልጋል በጣም የሚገርም በቃ ሰው ልጅ ይህን ያደርገዋል ብሎ ማሰብ በጣም የሚገርም ነገር ነው ስፒሪቱ እኔን ያዘኝና በምታዘዝበት ሰዓት ላይ የሞተ ፈረስ ይዤ ይመጣና እዚህ ጋር የምታዩት ይሄ እዚህ ዳገቱ ላይ ማለት ነው። ያንን ፈረስ ወደዚህ ወደ ታች በማንከባለል ወደ 60-70-80 ጅቦች መጥተው ይህንን ቦታ በመሙላት የሞተውን ፈረስ ሲበሉ እኔ እዛ ቦታ ላይ ቁጭ ብዬ በእነሱ ኢንጆይ ያደርግ ነበር። ማታ አምሽቶ ይመጣና በር ሲዘጋበት በአጥር ገብቶ ጣራ ላይ የሚያድርበት ሁኔታ ሰው በሰላም ሲተኛ፣ ሌላው ቤተሰብ በሰላም ሲተኛ፣ የኛ ቤተሰብ በሰላም አይተኛ በተጫወ ቁጥር ሁሉ በተባለው ቁጥር በቃ ጆሲ ወይ ሰው ወቅቶ ይሆነ ወይ ተወቅቶ ይሆነ ወይ ሞቶ ይሆነ ብለን የምንወጣበት አጋጣሚ አይቻልም። እባቡ ሊነርፈው መሬት ላይ የተሽከረከረ እንደዚህ ሲመጣ እባቡን ይዞት እባቡ ታዞት ሰፈር ይዞት ይመጣል። በቃ እሱ የሚሰራው የጋኔል ስራ ነው። በአጠቃላይ የጋኔል ስራ ዞር ብሎ ሄዶ ከመደብር ይገዛል ሲጃራ። አያቴ ደግሞ ሲጃራ ብጣ ነበረ የሚያቀሱት ብጣ ነበረ የሚሆኑት የሚያቀሱበት ወቅት እየመረቁት ነበረ የሚያቀሱት ያን ሲጃራ። ነገር ግን ሶስት አራት የከሳቡት በኋላ ፈነዳ። ሰፈሩ የአካባቢ ሰው ሁላ በሚመጣ እስኪባል ድረስ ማለት ድንግጡ በቃ አያቴ በዛሮ ፊት የተሰሩ መደቁ ሁለት ጆሴ ለመጠቀምና ማንንም ሰው እንደሚለው ተስፋ አድርጋለሁ።